السلام. ሰላም የተወደዳችሁ በመላው ዓለም ጥግ የምትገኙ የአማን ሰው ቲዩብ ቤተሰቦች እንደምን አላችሁ? ዛሬ በልዩ አቀራረብ ከልዩ እንግዳ ጋር ተገኝቻለሁ። እንዴት ናችሁ የአማን ቤተሰቦች? እናት የኔ ቀስ ማለት አልችልም። አይ አንቺ ማስተዋሪ ኮይ ለጎረቤቱ ሁሉ ተራ እኔ ምን ላድርግ? ዘሪ ሰጠኝ ጸጋ ነው እንዴ? እኔ ምብት አንቺ የቲያትር ሰው ብትሆኚ በተለይ ቲያትር እንደዚህ ድምጽ ያለው ሰው ነው የሚያስፈልገው አይደለ? እንዴት ነሽ? አለሁ እግዚአብሔር ይመስገን። እንዴት ነው አማንዬ? በእውነት እንደ ወደ ዩቲዩብ ቻናሌ ስለመጣሽ በጣም አመሰግናለሁ የኔ እህት። እግዚአብሔር ያክብርልኝ። እኔም በጣም አመሰግናለሁ ወንድም አለም፣ እግዚአብሔር ያክብርልኝ። ዛሬ እንግዲህ ፈልገን ቦታው ለወጥ ለማድረግ ወደ ልጅነታችን ወደ ገጠሩ ለመመለስ ብዬ መስክ ቦታ ነው ፈልገን የመጣ ነው። አዎ። ከጀርባ ግን ያው ፎቁ አሳጣን። ግን ያው እንግዲህ አዲስ አበባ ውስጥ መሆኑ ይታውቃል። ዋናው እኛ የገጠር ልጅ እንደመሆናችን ሁለታችንም አይደል እንዴ? ስለዚህ ቢያንስ ወጣ ያለው ያደግንበትን የሚያስታውሰን ብለን ፈልገን ያው የትም ቦታ ፎቅ አለ፣ ህንጣ አለ። ህንጣ ያለበት የለም አዲስ አበባ ውስጥ። ስለዚህ ምን እናድርግ? ትንሽ ሜዳ አገኘን፣ እሷ ጋር ቁጭ ብለን ወግ ወጋችን እናወራለን። አንተነ የሚያስተዋወቅ ራሱ እንዴት ነሽ? ሙ አንዱ እንዴ አለሁልሽ። ያን ቆሉና የገጠር ልጅ ተገናኝቶ አይላቀቅም አይላቀቅም። እኔ የምልሽ ገጠር ማለት ነው። አዎ። ቆሎ ስንበላ እንግዲህ ማታ ስራ ይሰራል። አዎ። ትንሽ እንጀራ ከተበላ በኋላ ቆሎ አለ፣ ጠላ በሽንክር አለ። ቆሎ ማድቀቅ ነው ማለት ሆኝ መፍጨት ነው። እናቴ መስላቸው ለጥርስ የሚቀርበው ቆሎ ራሱ ብያት እኮ በእኛ አሁን ሞሰብ የሚባል አለ፣ ቆለምሸሽ የሚባል አለ። የቆሎ መቅረቢያ ልክ እንደ ሞሰብ ወርቁና ግን ትንሿ አነስ ያለ አነስ ያለች በእሷ እንዱ ዛቅ ይደረግና እንዲ ቁንጥር ራሱ እንዲች እንኳ እንዲ ፍስ አድርገ እዛ ላይ ጣለው ይቀመጣል። አቤት አቤት ገጠርያ። በአጭር አገላለጥ እንግዲህ ቆለምሸሽ ማለት ያው አንድ ጊዜ የሚቀርበው 3 ኪሎ ቆሎ ማለት እንችላል። በኪሎ ደረጃ ስትሄድ እኔ የምልሽ ሙ ወያ ልጅ እያለሽ እንደዚህ እረኝነት ጠብቀሽ ታውቂያለሽ? እንጂ ጥርሴን የነቀልኩበት ስንት አመት? አረ እስከማድግ ድረስ ማለት። በነገራችን እኛ ሀገር አሁን ከህፃንነት ጀምሮ ኃላፊነት ይሰጣል። ስለ አብረ ከታላላቆች ጋር ከስር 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 ገና በቃ 3 አመት ስትሆን ከስር ከስር ነው የምትሄደው። ከዛ ወዲያው ትላመደውና ቀልጣፋ ነው የምትሆነው። አሁን የኔ የሚገርም የልጅ እኩያ ከዳንክብክቦ ነው የሚጠብቀው። የኔ ምኑን የሚያውቁ ገብስ ገጠር ደ ግን ሲጠብቅ ነበር። አሁን ራሱ እመቤ ጎጃም ነድ ከብቶች ጋር ይላል። ይህን እንጂ ጎጃም ይላል ቅርቡ መስሎት። ትክክል። በ3ና በ4 አመት የከተማ ልጅ ኬጂ ትምህርት ቤት ሲገባ የገጠር ልጅ እረኝነት ነው የሚጀምረው። ይህ ሀቅ ነው። ከሰው ቀድሚያ ወይም ከሰው ቡቃ እያስብልተሽ ታውቂያለሽ እንዴ? እሱንማ ተው። እሱማ ይኸውልህ እንዴት እንዳስበለ ልንገረ። ልጅ ስትሆን እንግዲህ ጭቃ ቅሚ ታውቃለህ፣ ፋይዳ የሚባል አለ በጭቃ ተድቦልብሎ እሱን እናቴ የስጫት ከብቶቹ የሉም ጋጥሉን። ሰውየውም ካገኘ እዛው ነን በጅራፍ ወይም በዚህ በባርዛፍ በባርዛፍ እናቴ በርጥብ ባርዛፍ ይለምጣል። እዛ ጣጣ የለም። እቤትም ከሄድክ ደግሞ ዱላ ይቀበላል። ካስበላ እና እናስበላለን። ብዙ ጊዜ አስበልቼ አውቃለሁ። በጣም መጫወት ስለምወድ መዘፋፈንም ስለምወድ። ልጆች ጋር ስትሆን በነገራችን ላይ አታስታውሰውም እኮ። ላሚት እየገባች እየሄደች ይሽ እያልክ ሰው ነህ አሁንም። ይሽ ጨዋታ ሲኖር በተለይ ጨዋታ ሲኖር እዘፋፍን ነበር ያልሽው። ምን ትዘፈኝ ነበር? ዘፈን ምን አሸበል ገዳይ ነው። ዝም አሸበል የገጠር አለ ከብቶችን እያበለ ቆሎን ከኪስ ኪስ እዚህ ጋር ይሰፋላል። ከዛ ከኪስ ቀም እያልክ ቆሎን የገጠር መረጥ ስማ ማርያምን ያው ቆለሽ ይዘሽ በኪታሽ በቃ የእንደ ልቤን አሸበል ገዳይ አሃው ገዳይ አረርየው አረር እስቲ ቤልት ነሽ ትንሽ ቤልት ነሽ እኔ ምልሻል ያገሬ እና ገዳው ገዳው አሃው ገዳው አሃው ገዳው ላለሁ እኔ አሃው ወድጅ ወድጅ ና ገዳው ገዳው አሃው ገዳው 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 አሃው ገዳው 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 አሃው ገዳው እስቲ ጎጃም ልክድ አሃው ገዳው ካበቀል አዝመራው አሃው ገዳው ካበቀል አዝመራው አሃው ገዳው እስቲ ጎንደር ልክድ አሃው ገዳው አብቦ ካፈራው አሃው ገዳው አብቦ ካፈራው አሃው ገዳው። እንደው ለክብራን ተመልካቾች ጆሮአቸውን እንዳላሳቀቀ ይቅርታ ጠይቅ።
አለምዬ ሶራ ለእናት አለም ሶራ አለምዬ ሶራ ለእናት አለም ሶራ ቅዱስ ላሊበላ ሶራ ነው ምንጣፉ ሶራ ቅዱስ ገብረ ማርያም ሶራ ነው ምንጣፉ ሶራ የእግሩ መረገጫ ሶራ ወርቅ ነው ክተፉ ሶራ አለምዬ ሶራ ለእናት አለም ሶራ ወጥተው ካልወረዱ ሶራ የላስታ እንዳገት ሶራ ምን አየው ይባላል ሶራ ሽምሽሃ መግባት ሶራ አቤት አቤት አይደል ይሁንድት ቢየ የመሰረበለጠ እሺ አይናለም ሸጋና ናያሉ ሞደርና ናያሉ አኮሩት በሙሉ አጥቼ ሆድን ከሚቆጨው ልቤን ከሚቆጨው እኔ ሴቷ ልጨው እያለው ጋ ሰው ያለውን ይበለኝ እያለው ጋ ልኬ ሽማግሌ እያለው ጋ ሴቷ ጥሎች ትየለት እያለው ጋ ላጨው ነው በግሌ እያለው ጋ ባገኘሁት እንጅኔ እያለው ጋ ወይ ፈንጥየን በሬ እያለው ጋ ና የለጠፍብኝም እያለው ጋ ወሬው በግንባሬ ገበያም ብወጣ ደማም በነጋ በጠበው ደማም እሱን ናፍቆት ሆኗል ደማም ሸምቼም ገበው ደማም ሰው እንዳልክበት ደማም አባ ያልጎደለ ደማም የውስሽ ብሎ ደማም ብቅ ቢላ አይደለ ደማም አባቱ እሺ ብሎ አባቱ እናቱ ተጓደዱ እናቱ እምቢ አሉ እናቱ አረ እኔ ጠይቃቸዋለሁ በጣም ጎበዝ ነሽ። በእውነት ነው የምልሽ፣ በጣም ግሩም ድምፅ ነው ያለሽ። ሌላ ታሪክ ውስጥ ነው ያለሽ። በእውነት በጣም ደስ ይለኛል። እኔ ስሜት ነው እኔ ሙዚቃ ስሜት ነው እንጂ ድምፅ የለኝም። እኔ ዝም ብዬ እንዳትገፋፍኝ እንዳታስገድኝ። እንግዲህ እንደኔ አሪፍ ነው እንዴ? አንተ ማርያም ያምራል። አረ ትክክለኛ ኮንዲ በባ አምለ በመሳሪያ ደግሞ ያምራል ነው። ጎጃምኛ እኔ ጎጃም ሙዚቃ በጣም ነው የምወደው። አሁን እንትና የቻላቸው አያ ብለው ነው የቻላቸው ማሚየው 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 ሽብሉነኝ ፎር የማይነካኝ ማምየው ወረ ነውየውእውነት ዛሬ ለመጀመሪያ ጊዜ አማንን አለው። እኔ የምልሽ ቆሎ ራሱ እኮ በነገራችን ላይ በገጠር አሁን ወንድ የወንድ አበላል ሴት አበላል ይለያያል። ወንድ አሁን እንደው ፍስ አርጎ እንዳሻው ነው የሚባለው። እንዲህ አርጎንም ብሎ ብላቸው ፍየሎቹ ላይ ብላቸው ነው የሚለው። ወደ አንቺ ከብቶ እንግዲህ ተመቸው ይላል። ከብቶች ከተልከሰከሱ ማለት የሆነ እህሉ ሊበላ ካለ እንዲህ እንዳልከው የሆነ ትኩ ችልፍስ አልኩ ከብቶ እንግዲህ ተበላቸው ይላል። በዚህ በኩል ይህ እንዳበላ በትክክለኛው ነው ያወራሁት። እንዲህ በጣም እቴ ግን እንዳልሽ ነው እንዲህ ታደርጋለች። ከዛ እንዲህ በጣም በነገራችን ላይ ሴት በቃ ወጥብ ናቸው በሁሉም ነገር በቃ እንዲህ እንዲሁ አሁን ይኸውልሽ፣ ምን መሰለሽ ልጅት ልድራው ለልጇ አሁን ምን አልኩሽ፣ ልጅቷ አንዱ የሸጋ ነበረ ሰዎቹ ኃይለኛ ቢጤናቸው ተብዬ እንዲሁ ግራ ገብቶኛል። እና እኔማ ጠንካራነቷን ጎድጆ መሬት ማላት አሉ። አሁን እያሉ የሚያምሩት በቃ የማነ የቀስፈንቲሊናት እንዴ እናት ቁም ነገረኛ አስተዋይ አፋሷ አይነካ አጠንካራ ሌናት ሀርሻው የተሰማራ እንደሆነ ለጉድ ነው። አጨደዋም ልዩ ነው፣ እሷም ልዩ ናት። እንደው እንዳትቀርብሽ ጎዳዳይ እንዳትቀርብሽ እንደው እነሱ ኃይለኛ ናቸው ተብዬ እንዱ ደግሞ ኃይለኛ ናቸው አሉ። እንደው ትንሽ ኃይለኛ ናቸው ኃይለኛ ቤቴ ትንሽ አለባቸው አሉ። እና እንዴት እንዱ ግራ ገብቶኝ እንደው መጠየቁን ሁሉ ፈረው
ልጅቷን ቤት ምሰራልኝ ሰው አከባሪ አስተዋይ ድምጧ ማይሰማ አረቄ ያወጣች እንደሆነ አረፎ ተክል ጠል ያደረገች እንደሆነ ማር አየብላችሁ ናው እሺ እናት አለምዬ እሺ ይሄን ይመስላል እንግዲህ እኔ ደግሞ በልጅነቴ አንቺ የዘፈንሽ ነው ያደግሽው እኔ ደግሞ በልጅነቴ ወገኛ ነኝ እሺ ሰፈር ውስጥ አጭር ነኝ እቺ ነበር ማክለው እና የመሬት ጌጥ ነው መባል ስም አሁንማ ዘንካተው ገደለች ይሄ ዘንካተ አይ ካሁንም ለመዘራከታ አለች እና የመሬት ጌጥ እኔ በጣም ነው ምስቀው የመሬት ጌጥ አስበሽዋል ለመሬት የሰፈር ሰው የመሬት ጌጥ ነው የሚሉኝ ስለዚህ አማን አንነበረም ስም ማለት ነው ያው ወይ ቅጥቅጥ ተቀጽ ያስሚን እኮ ነው ማለት ለመሬቱ ጌጥ ነህ አጭር ነህ ነው እኮ ነገሩ በቃ ቅርብ ነህ ጌጥ ነህ አንተ ውበት ነህ በቃ ለመሬቱ መሬት በነገራችን ላይ እኮ እንት አውቄ እኮ ነው ማላድገው ቁመቴ አውቄ እኮ ነው ተፈራርም ያለው መሬት ጋር በእውነት አሁን በ2014 ነው በእኛ አይደል በ2016 አድጋለሁ 2016 ውሌን እጨርሳለሁ አደራ አንተ ስታድግ በቃ የሚያጫው ተኛለም ነው የምትለው መሬት ከፍታት በላ አማን እባክህ እና በልጅነት ምጫውቶን ጫታ ላጫውትሽ ለልጅ ሰበስባችኋል 11 14 ካሜራማናችን እንዳይደብራት ሲናደ ደሞ ካሜራማናችን አይጂሽ አ እየጫውትሽ ነው አ ለነገሩ ይሄን ቆሎ ማለት ነው ለኛ ትንሽ ተጣጣ ዘጋይዛ ተከከዋል ይዘ እኔ ራሱ እንዴት እንደምሰቀው ዘጋይዙሽ ሰውየው ጦርነት እንዲህ ባፍ ሲወራ ሲሰማ ቀላል ነው ለሱ አለ ይበሉት ማን ነው ወንዱ እኔ በሉት ድዱም በሉት ታኮሱ እንትን እየሰው ነው ወገኛ ነው አይ ጦርነት ደግሞ እንዲህ አይደለም ቦታው ላይ ስቴጅ እንደዛ አይደለም ነገር አሁን ይሄ ሰውዬ በቃ ሲወሰወስ አሃ እንዲህ ከሆነ ለጦርነት ፍቅር ካለህ ናግባ ብለው ይወስዱታል አላገባለው ጦርነት ወጀግራለው አጀሬ ወንዱ ምን ቸግራለብኝ ሄዶ ግብት ሄዶ ገባና መሳሪያ ሰጡት እንዳጋጣሚ የደረሰው ማታ ነበር የማታ ተኩስ ቅልጥ ብሏል ተኩስ እሱ ደግሞ ጭር ምንም አያውቅም ስለ መሳሪያ ራሱ ገና መሳሪያውን ይዞ ቆም እንዳለ ጥይት ደግሞ በማታ ማለት ነው በጨለማ ሲመጣ እሳት ነው የሚመስለው እሹ እሹ ነው የሚለው እንዴ እንደቆመ ሁለት ጥይት በዚህ ሲሄድበት ስሙ ጦርነት ሆነ ጦርነት ጀምሩ የሰው አይን ልታጠፉ ነው እንዴ አለ እኔ ምልሽ እንግዲህ የገጠር አኗኗር አለ አሁን ቅድም እንዳልነው እኔ ለምሳሌ አንድ ጨዋታ ላጫውትሽ ከተማ ስመጣ ገጠር የለመድነው ነገር አለ ከተማ ስንመጣ ይቀየራል ወይ በጣም አው በጣም እኔ አንድ ሀፍታም ቤት አንድ ሀፍታም አጎቴ ጋር አርፌ እና የከተማ ሰው እራት አይበላም ገጥሞሻል እራት አይበሉም እኔ ሀፍታም ሀፍታሞች እራት አይበሉም ዝም ብለው የሆነ ፓፓያ ምናምን ቆራርተው ዝም ብለው መቅመስ ነው ደግሞ የገጠር ሰው እራት ነው ዋናው እናሲዋ ነዘው ሞሰሙኑ ነው አስበን ቀን ሲሰራ ይዋላል እራት ነው የሚበላው በቃ እንዴ በስመ አብ በጣም አሚሰሩት እነሱ አዎ ከባድ ነው ሞሰሙኑ በቃ እንዶስ እራት ላይ ቆሎ ባንድ ጎን እንጀራ ባንድ ጎን ጠለው ትክክ ቡናው ሰው ደግሞ እርሻ ሙለው የሚመጡ አዎ በተለያየ ቦታ ሁሉ የሚመጡ አሉና አዎ እራት አይቀርም እንጂ አይቀርም ነውር ነው እንዴ እንቅልፍም አይዘንም ነው ምንድነው አረ ባዛኝታ እንጀራ አልቆ እንኳን ትንሽ ካነሰ አዎ ስናጉረመረም ነበር ምናደርግ ልጅ ይያለን ትክክ ገብታ አሁን ይኸውልሽ እንግዲህ እንደዛ አይነት ለምጄ መጥቼ እዚህ ጋር ስመጣልሽ እራት አይበላም አሁን 6 7 8 ይሆናሉ ቤተሰቦቹ ማታ ይከበባል ወይ ትንሽ የሩዝ ነገር ነው የሚቀምሱት ስም ብሎ በማን ከማን ትንሽ እና አማን እራት ትበላለህ ይሉኛል ስምንቱም አንድ ጊዜ ስሪን እንዲህ ብያወላለሁ የገጠር ልጅ ደግሞ ታውቂያለሽ እንዴ ብስማ አይ እናንተ ትበላላችሁ እኛ አንበላም እኔም አልበላም አይ በማግስቱ ይከበባል የሆነች ፓፓያ ምናምን ነገር ይቀማመሳል ከዛ አማን አንተ እራት ትበላለህ ይምጣል እናንተ ትበላላችሁ አኛ አንበላም እንደዚህ ነው እኛ ቀለል ያለ አይ እኔም ቀለል ነው ማለት ነው እንቀለል ሳለቅስ እኮ ነው ማረው ገብቼ አልጋ እጣጤ ማሪ እራቴን ሶስት እንጀራ ለብቻ ጣጤ ይይ በጣም በእናትህ እንደዚህ አይነት ገጠመኝ ገጥሞኛል አይገርምም
ሌላ እንድልጨምርልሽና ደግሞ ወደ አንቺ መጣለሁ። እሺ ከተማ ስንመጣውን የሚለወጣውን ነገር ነው መነግርሽ። አዎ አንድ ቤት ደግሞ ገባውና አንድ ሆቴል ነው በቅርብ ጊዜ ነው ኮሜዲያን ደረጀ ጋር ነው የገባውት እና ቦሌ አካባቢ ነው። አራማን እየስቲ እንደው ዛሬ ምሳ ልጋብዝ ይለኛል። እሺ ብዬ ግበት ለካ ትልቅ ሆቴል እጅ መታጠቢያው አሁን ተቀይሯል። ንመክፈቻ ለመዝጊያ የለው። እሺ እጅ መታጠቢያው ማለት ነው ሴንሰር ነው የሚሉት። ሴንሰር ማለት ምንድነው? እንዲህ እጅሽን ግብት ስታረዩ ውሃ ያፈሳል። ውሃ ያፈሳን ትታጠቢያለሽ። እጅሽን ውጥት ስታረዩ ውሃውን ይዘጋል ራሱ። ይፈጣሪ ያለ አሁን እኔ ወንድምሽ እኔ አብርሃም በየ ላውጭልሽ እኔ ግብት አልኩኝና አማንየ ታጠበና ሲለኝ ደሬ ታጠበና ሲለኝ ገባ። እንዲህ በል እንዲህ ብል መክፈቻ ደግ በእግር መስሎኝ እንዲህ ብል የለ እንዲህ ልናቅለው ምንም አልቀረኝም። እጀታው ማለት እንዲህ በል ምንም አይከፈት ምን ላርገው ሰው በጠብቅ ደግሞ ሰው ቀረ ለተንኮል ማለት እኔ ሰው ሲታጠብ እንዳይ ብዬ ማለት ነው። አውቄ ደሬ ደግሞ ይሄ ልጅ ምን ሆነ ይሄ ሆዱና ሞሽ እንዴ ይገባ እንዴ ላይ እኔ መታጠብ አቅፈ ይሄ ልጅ ሳይበላ ሆዱና ምን ወንድ ይያል። አሁን የሆኑ ሰዎች መጡና ቅደም ቅደም አሉኝ ማለት ነው። እኔ ከተማ ሰው ማለት ሳያከብራሉ ሳያከብራሉ እግዚአብሔር ያከብራሉ በጣም ሰው ስለሚያከብሩ አይ አንተ ስለምትቀድም ታጠብ ምናምን ሲለኝ የተወደዳችሁ የአማን ሰው ቲዩብ ቤተሰብ ከመቤት ካሳ ጋር የነበረኝ ቆይታ ይህን ይመስላል። ክፍል ሁለቱን እመቤት ካሳ ዩቲዩብ ቻናል ላይ በቃ ወደዛው ሊታው ቆለሽን ያዥ ቆለሽን ያዥ ሙዚቃን እየገባችሁ እንድታው በዚህ አጋጣሚ አረባለሁ። አረ መጀመሪያ ቆይ ግን እኔ ዝም ብዬ ሳስቡ ሰብስክራይብ እኮ እያረጉኝ አይደለም። እኔ ግን አይኔ ተበድያለሁ። እኔ አልናገርም። አረ ያረጉ ነው ባለመናገር ብዙ ነገር እየቀረብኝ ነው አይደለም። እኔ ዝም ምን በል ብዬ አስባችሁ ታደርጋላችሁ ብዬ እሪ ያደርጋሉ ትውታቸው እውነት ተው። ሰብስክራይብ አርጉኝ፣ ላይክ አርጉኝ፣ ሼር አርጉልኝ። በዚህ አጋጣሚ ደግሞ የዋ ሀገሬ የተሰኘውን ድንቅ ሆነ ነጠላ ዜማዋን ሁለተኛ ዜ ነጠላ ዜማች ነው። እኔ ሁለት ነጠላ አልገዛውም፣ እሷ ሁለት ነጠላ ዜማ ሰርታለች። ምንም እኮ አልተመጣጠንም። እኔና በቤት ማሆን እኮ ምንም እኮ የሚሆን ነገር አልሆነም እኮ። ለማንኛውም ዋ ሀገሬን ደግሞ ላይክ ሼር እያረጋችሁላት በደንብ ይታይ። የአማን ሰው ቤተሰቦች አኩሪኝ እስቲ ዋ ሀገሬን እዩትና 100,000 ይጨምር እንዴ ባንድ ቀን። We'll be right back.